የሃዲያ ዞን ምክር ቤት ባካሄደው አራተኛ ዙር 9ኛ ዓመት የሥራ ዘመን 18ኛ መደበኛ ጉባኤ ላይ የዞኑ ምክር ቤት የአስተዳደር እንዲሁም የከፍተኛ ፍርድ ቤት የስድስት ወራት እቅድ አፈጻጸም ሪፖርትን አድምጧል። በጉባኤው ማስጀመሪያ ላይ ንግግር ያደረጉት የዞኑ ምክር ቤት ዋና አፈ ጉባኤ ወይዘሮ እቴነሽ ሙልጌታ መድረኩንም ከሌላ ጊዜ በተለየ እንደ ሀገር የገጠመውን የህልውና አደጋ በድል የተሻገርንበት የህዳሴ ግድብ የመጀመሪያ ዙር ኃይል ማመንጨት በጀመረበት እንደ ዞን ደግሞ የኮሎኔል በዛብህ ጴጥሮስ የማስታወሻ ሐውልት በተመረቀበት መድረኩ መካሄዱም ልዩ ያደርገዋል ብለዋል። ምክር ቤቱም በዞኑ የተከናወኑ የሚገኙ የልማትና የመልካም አስተዳደር የመሰረተ ልማት ጥያቄዎች ምላሽ እንዲያገኙ በቅርበት ሲከታተል እንደነበረ ዋና አፈጉባኤዋ ተናግረዋል። በመድረኩም በሶስቱም መስሪያ ቤቶች ባለፉት 6 ወራት በልማት፣ በኢኮኖሚ፣ በፖለቲካና በመልካም አስተዳደር ጉዳዮች በተሰሩ ስራዎች ዙሪያ የቀረበውን ሪፖርት መነሻ በማድረግ የተለያዩ ሐሳቦችን የምክር ቤት አባላቱም አንስተዋል። በተለይም በትምህርት፣ በጤና፣ በንጹህ የመጠጥ ውሃ አቅርቦት፣ በመንገድ ተደራሽነት፣ በኑሮ ውድነት፣ በወጣቶች ስራ እድል ፈጠራ፣ በግብርና ስራዎች እንቅስቃሴ ዙሪያ አባላቱ ካነሷቸው ጥያቄዎች መካከል ይገኙበታል። አባላቱም ከአመታት በፊት በዞኑ ምክር ቤት የጸደቀው በክልል የመደራጀት ጥያቄ በምን ደረጃ ላይ እንደሚገኝና እስካሁን ስለተካሄደው ርቀት ጠይቀዋል። መንግስት ህብረተሰቡ ለሚያነሳቸው የመልማት፣ የዲሞክራሲ፣ የመልካም አስተዳደር ጥያቄዎች ምላሽ እንዲያገኙ የ10 ዓመት ስትራቴጂክ እቅድ ናድፎ የተለያዩ ስራዎች እየተከናወነ መሆኑን የሃዲያ ዞን ዋና አስተዳዳሪ አቶ ማቴዎስ ሎምበሶ ተናግረዋል። ስፋት የተነሳው የግብርና ስራችን ነው። የግብርና ስራችን ያው በደንብ ትኩረት አድርገን መስራት አለብን። አንደኛው የአካባቢ የሚታወቀው የሃዲያ ዞን ህዝብ በአምራችነት ነው የሚታወቀው። አምራችነት ከተለመደው ወጣ ብለን ምርት መጨመር ጉዳይና ከተማ ልማት አካባቢ ላይ የሚሰሩ ስራዎች ናቸው። ከተማ ልማት ላይ የዓለም ባንክ ፕሮግራም አለ። በራሳችን አቅም የጀመርናቸው ስራዎች አሉ። እንደ ሆሳና ከተማ በውስጥ 14.34 ኪሎ ሜትር በምዕራፍ 1 የጀመርነው የአስፋልት መንገድ አለ። በጥሩ ደረጃ ላይ እየሄደ ያለው በክልል የመደራጀት ጥያቄን በተመለከተ ከምክር ቤቱ አባላት ለተነሳው ጥያቄ የዞኑ መንግስት ጉዳዩን በቅርበት እየተከታተለ እንደሚገኝ ዋና አስተዳዳሪው ጠቅመዋል። ከክልል አኳያ ያው በቀደመው ጊዜ ከዛሬ 2-3 ዓመት በፊት በርካታ አካባቢ በየአካባቢ የክልል ሰጠን ጥያቄ ነበረው። የሃዲያ ማህበረሰብ የራሱ የክልል ጥያቄ አቅርቧል። ሌላ አካባቢ ስላቀረበ አይደለም ያቀረበው፣ የራሱ የህዝብ ጥያቄም ጭምር ስለሆነ ጥያቄ ደግሞ ህገ መንግስታዊም ጭምር ስለነበረ ነው ያቀረበው። ጤናማ ነው። በዚሁ ይሄ ጥያቄ እንድመለስልኝ ብሎ ከማንም ጋር አልተጣላ አቃፊ ህዝብ ነው። አብሮ ከብዙ ብሔር ብሔረሰቦች ጋር አብሮ ተባብሮ የሚኖር ዳይቨርሲፋይ የሆነ ህዝብ ነው እና ይህን ያው ህዝቡ ያውቃል። ከዚህ ህዝብ የሚነሱ ጥያቄዎች ምንጊዜም ቢሆን የመልማት ጥያቄ ነው እና ያው ወቅቱ የሚጠይቀውን ምላሽ ማግኘት አለብኝ የሚል ነው።